እንኳን ለ2015 የዘመን መለወጫ ባህል በሰላም በጤና በፍቅር አደረሳችሁ አደረሰን።
የ2015 የዘመን መለወጫ በዓልን በማስመልከት ናሁ ቴሌቪዥን ልዩ ድምቅ ያለ በዓልን ከካሲዮፒያ ባንድ ጋር በመሆን ዝግጅቱን ጨርሷል። አረፍ አረፍ ብለን እንግዲህ የተለያዩ ሞቅ ሞቅ ያሉ በዓል በዓል የሚሸቱ ሙዚቃዎችን እንዲሁም ዝግጅቶችን ወደ እናንተ የምናደርስ ይሆናል ማለት ነው። አረፍ እንበላል። አዲሱ ዓመት እንግዲህ ሲታሰብ በአዲስ ምኞት፣ በአዲስ ተስፋ፣ በአዲስ ጥሩ ነገር ነው የምንቀበለው አይደል? እና እኛም ደግሞ ዛሬ ከስራ ባልደረቦቻችን ከጓደኞቻችን ጋር በዓልን ሞቅ ደመቅ አድርገን እያሳለፍን ነው የምንገኘው። እስኪ መልካም ምኞታችሁን እንቀበልና ወንድ እስክንድር ብቻ ነው ያለን እና ከወንድ ከእስክንድር ልጀምርና መልካም ምኞትን አዲስ ዓመትን እስኪ ተመኝልን። እንግዲህ በቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ ለሁሉም የኢትዮጵያ ሕዝብ በሙሉ እንኳን ለ2015 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ። አመቱ የሰላም የጤና የፍቅር እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ። ከስፖርት ክፍል ደግሞ ቃል አብራን ትገኛለች። እስኪ መልካም ምኞትሽን። እስቲ አመሰግናለሁ። መጀመሪያ ሁላችሁንም እዚህ ያላችሁትን የስራ ባልደረቦቼ እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተጨማሪ እንግዲህ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም የፍቅር እንዲሆንላችሁ እንመኛለን። ሳሳውልሽ ክዩ፣ እንግዲህ ከፕሮግራም በስተጀርባ ፕሮግራማችን እንዲህ ድምቅ ምር አድርገሽ የምታስተላለፊ ጓደኛችን የስራ ባልደረባችን ነሽ እና ዛሬ ደግሞ አዲስ ዓመት እንደመሆኑ ሁላችንም መልካም ምኞታችንን እየተናገርን 2015ን እየጀመርን እንገኛለን። ክዩ፣ እስኪ መልካም ምኞት። አዲሱ ዓመት እንኳን አደረሳችሁ ለሁሉም እንኳን አደረሳችሁ። ለሁላችሁም ለስራ ባልደረቦቼ መጀመሪያ እንኳን አደረሳችሁ እላለሁ። ለመላው የኢትዮጵያ ህዝብ ይህንን ፕሮግራም ቁጭ ብሎ በበዓል ቀን ለሚመለከቱላ እንኳን ለአዲሱ ዓመት ለ2015 ዓ.ም በሰላም በፍቅር አደረሰን እላለሁ። አገራችን ካለችበት ውጣ ውረድ የምትወጣበት ዓመት እንዲሆን 2015 እመኛለሁ። የሰላም የፍቅር የብልጽግና የእድገት በተለይ ደግሞ የተራቡ ወገኖቻችን የሚጠግቡበት በጦርነት የሚሰቃዩ እህት ወንድሞቻችን ወደ ሰላም የሚገቡበት አገራችን የምትታመስበት ችግር ሁላ ከዚህ ሁላ ችግር የምትወጣበት ዓመት እንዲሆን በዚሁ አጋጣሚ ይመኛለሁ። እንኳን አደረሳችሁ። እንኳን አደረሰን። እኔም ከእናንተ ያው የተለየ ሀሳብ የለኝም። መጪው ዓመት 2015 የሰላም የፍቅር የአንድነት የመተሳሰብ የመቻቻል አብሬ ማደግ ዓመት እንዲሆን እመኛለሁ። እንግዲህ ያለፈው ዓመት ላይ በጣም ብዙ ትምህርቶች የተማርን ይመስለኛል። ካቀድናቸው እቅዶች አብዛኞቹን አሳክተናል ብዬ አምናለሁ። ያልተሳኩም ደግሞ በአንዳንድ ምክንያቶች ሊኖሩ ይችላሉ። እነዛን ደግሞ በ2015 የምናሳካበት ዓመት እንዲሆንልን ካለፈው ዓመት ብዙ ነገሮች እንማራለን ብዬ አስባለሁ። በግለሰብ፣ እንደ ድርጅት፣ እንደ ሀገር፣ እንደ ቤተሰብ ብዙ ነገር እንማራለን እና እነዚያ የተማርናቸውን ነገሮች ማስተካከል ያሉብን ነገሮች አስተካክለን የምንቀጥልበት ቀጣይ ዓመት ብሩህ እንዲሆን እመኛለሁ። እንግዲህ ሁላችሁም እንዳላችሁት እዚህ እናለ ነው የጓደኞቼ የስራ ባልደረቦቼ እንኳን አደረሳችሁ። እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጭ ሀገርም የምትገኙ ኢትዮጵያውያን በጠቅላላ እንኳን ለ2015 ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም የጤና ሁላችንም የምንተባበርበት መጥፎ ዜና ማንሰማበት ተስፋ የተሞላበት ዓመት እንዲሆንልኝ እመኛለሁኝ። አሁን በድጋሚ እንኳን አደረሰን። ሁላችሁም የስራ ባልደረቦቼ ጓደኞቼ እንዳላችሁት 2014 ብዙ ነገርን የተማርንበት ያየንበት አመት ነበር። እንደ ሀገርም ደግሞ ብዙ ችግሮችን ያሳለፍንበት አመት ነበር። መጪ 2015 አሁን የያዝነው አዲስ አመት በጎውን የምናይበት ጥሩ ነገር እየተቀበልን መጥፎውን እየተውን ጥሩ ነገር ለሀገራችን ለራሳችን የምናይበት አመት እንዲሆንልን እመኛለሁ። 2014ን ደግሞ ከዚህ ጋር ተያይዞ እንዴት አሳለፋችሁት ጓደኞቼ በማለት ደግሞ ጠይቃለሁ። ከማል ጀምር። ቲጂ 2014ን እንዴት ታየዋለሽ? ወደ ኋላ እስኪመለስ ብለን ትንሽ እንጫወት። 2014 እንደ ራሴም እንደ ሀገርም ብዙ ችግር ያለፍንበት፣ እኔ በራሴ ብዙ ችግሮችና መከራዎችን ያለፍኩበት አመት ነው። ብዙም ጥሩ አልነበረም 2014 ግን ሁሉም ነገር በተስፋ ትሞያለሽ። ብዙ ነገሮች ታቀጃለሽ፣ ትወርቂያለሽ፣ ድጋሚ መነሳት የሚባል ነገር አለ እና በዛ መሀል ውስጥ በመንገዳገድ ውስጥ 2014ን አልፌያለሁ። ብዙም ጥሩ አልነበረም ለእኔ።
እነስ ነው 2014 እንግዲህ በሀገራችንም በግለሰብ ደረጃም በራሳችንም ደግሞ ብዙ ነገር ያየንበት አመት ነው ማለት እንችላለን። እንደናሁ ደግሞ 2014 እንዴት አሳለፍነው እስኪ ኪዩ ካንቲ ልጀምር። 2014 ለኔ ጥሩ ነበር ማለት እችላለሁ። ያው ልጄ በጥሩ ውጤት አምጥቶ ወደ ዩኒቨርሲቲ ልኬያለሁ። በጣም ደስ ብሎኝ ያሳለፍኩት 2014 እና ሁሉም እንደኔ ደስ ይበል። አመሰግናለሁ። 2014 ቆንጆ ነው። ያው ከሀገራችን ወጥተን እንደናሁ ስናየው ጥሩ ነው። ናሁ ቴሌቪዥን ከ2013 2014 ተለያዩ መሻሻሎችን ለውጦችን ለመጀመር መንገድ የጀመረበት 2015 ደግሞ ብዙ ቅዶችን ይዞ የተነሳበት በእንደ ፕሮግራም ክፍል ደግሞ የተለያዩ የስራ ባልደረቦቻችንን ያገኘንበት አይደል አብረን በስራ በጥሩ ሁኔታ እየሰራን ያለንበት ወቅት ነው። እግዚአብሔር ይመስገን። 2015 ላይ ደግሞ ተመልካቾቻችንን በዚያ አጋጣሚ የተለያዩ አዳዲስ ፕሮግራሞች ይዘን ወደ ተመልካቾቻችን ለመምጣት ያቀድንበት አመታችን ነው። ጠብቁን እንላለን። እንግዲህ 2014 እንደናሁ ቆንጆ ነበር። ከ2013ም የተሻሻሉ ነገሮች ብዙ ነገሮች አሉ። እኛም ዲፓርትመንት እንግዲህ እኔ አንድ ሴት ብቻም ስለሆንኩ ትንሽ እንከባከቡኝ እንዳትቀኑ ማለት ነው። እና በጣም እኔ በጣም ከመወዳቸው ልጆች ጋር ስራዬን እንድወድ ስፖርት ከነበረኝ እውቀት በላይ እውቀት እንዲኖረኝ በተለያዩ ነገር ነው የሚያግዙኝ። በቃ ተጋግዘን ነው የምንሰራው ሁላችንም። በጣም ቆንጆ አመት ነበር 2014። 2015 ተስተካክሎ ሰላም እንደሚሆን ተስፋ አደርጋለሁ። በግሌ ደግሞ 2014 እንግዲህ አረጋቸዋለሁ ያሰብኳቸውን ነገሮች ከሌላ አመታት ከዛሬ ከነበሩት ከማቀዳቸው ነገሮች አንፃር ያሳካውበት ነው። አረጋቸዋለሁ ያሰብኩትን በግማሽም ቢሆን ሙሉ በሙሉ ባይሆንም ያሳካውበት አመት ነው። 2014 ቆንጆ ነበር። ወደ እሁድ መዝናኛ ደግሞ ክፍል በድጋሚ ስናመራ እስኪ አንድ ብቻኛ ወንድና ብዙ የተለያዩ ተወዳጆን ፕሮግራሞችንም አንድ ላይ ተሰራላችሁ ጉዞ ጎንም ጨምሮ ማለት ነው። እስኪ 2014 ምን ይመስል ነበር? እንግዲህ እኔ እንደ አዲስ ነው 2014 የተቀላቀልኩት እሁድ መዝናኛ። ስለዚህ በመዝናኛ ውስጥ ናሁ ቴሌቪዥን የተለያዩ ፕሮግራሞችን እንግዲህ በተሻለው አቅም በፊትም እየሰራ ነው። ይሄም ከገባ በኋላ እንግዲህ እኔም ያቀመኝ ያህል እየሞከርን ነው። ቆንጆ ቆንጆ ነገሮችን ለተመልካቾቻችን በተለይ በ2015 በጉጉት ይጠብቁ። መዝናኛው በተለየ ሁኔታ ተዘጋጅተናል። 2014 ግን ያው ብዙ ቻሌንጆች ነበሩ፣ ወጣ ገባዎች ነበሩ እንደ ግል እንደ ሀገር። ስለዚህ ያሉትን ተሞክሮች በደንብ አደራጅተን መሻሻል ያለባቸው ነገሮች አሻሽለን እነሆ እንግዲህ ከዛሬ ጀምሮ 2015ን በደመቀ ሁኔታ በተሻለ የስራ ሞራል ለመቀበል ለመስራት ዝግጅታችንን ጨርሰናል። ይህን ይመስላል በእኔ በኩል። አሁን እንግዲህ 2014 ለእኔ ናሁ የተቀላቀልኩበት አመት ነበር። በጣም ናሁ እንግዲህ እንደ ፕሮግራም ክፍልም የሚያሳትፍ ህብረት ያለው ግሩፕ ነው። ከዛም በዘለለ ደግሞ እድል የሚሰጥ ቤት ነው እና እድል ሰጥቶኝ ይህንን ቤት ተቀላቅያለሁ። በጣም ደስተኛ ነኝ እድል ስለተሰጠኝ። ሁላችሁም አመሰግናለሁ እዚህ ያላችሁትም። ከዛ በዘለለ እንደ ሀገር የሁሉም የሚያውቀው ነገር ነው። እንደ ግል ግን ናሁ የተቀላቀልኩበት አመት ስለሆነ በጣም ደስ ይለኛል እና ስኬትም የስኬት ጫፍ ባይለውም እንደ መንደርደሪያ መነሻ ብዬ አስባለሁ እና በጣም ደስ ያለኝ አመት ነው። እንግዲህ 2015 ቀደም ሲል ባልደረቦች የሚናገሩት በብዙ ጥንካሬ በብዙ ፕሮግራሞች ተመልካቾቻችንም ይደሰታሉ ብዬ አስባለሁ እና በመነሳሳት በሞራል ላይ እንገኛለን። እነሱ ማጎብኘታቸው እንዳይለየን እንጋብዛለን። እንግዲህ 2014 ለእኔ በጣም ቆንጆ አመት ነበረ። ያው ናሁ ቴሌቪዥንን ተቀላቅያለሁኝ፣ የእሁድ መዝናኛ ፕሮግራም ተቀላቅያለሁኝ። በጣም ደስ የሚል ኤክስፒሪየንስ እያደረግኩ ነው ያለሁትኝ፣ ብዙ ነገሮችን እያየሁበት ነው ያለሁት። በዚህ አጋጣሚ ይሄ እድል ስላገኘሁኝ አቶ ቴድሮስን በዚህ አጋጣሚ ማመስገን እፈልጋለሁኝ። በመቀጠል 2014 ያው እንደ ሀገር ትንሽ ከባድ ነበረ፣ ከባድ ጊዜ ነው ያሳለፍነው። ነገር ግን 2015ን ተስፋ አድርገንበታል ብዬ አስባለሁኝ። በ2015 ምን መስራት እንዳለብን ለሁላችንም የቤት ስራ የሰጠን ነው ብዬ ነው የማስበው። ሁላችንም ተምረንበታል ብዬ ነው የማስበው። ግን እንደ አጠቃላይ 2014 ለእኔ ውጤታማ ሰክሰስፉል ነበረ። እንደ ሀገር ደግሞ እንድንሰራ የቤት ስራ የተሰጠብን ነበረ ብዬ አስባለሁ። 2015 ደግሞ ይኸው
ድምቅ ብለን እንደዚህ ደስ በሚል ሁኔታ ጀመረናል። እርግጠኛ ነኝ ከዚህ የበለጠ እየጨመርን ነው የምንሄደው ብዬ ነው የማስበው። እኔም አብዛኞቻችሁ እንዳላችሁት ነው 2014 ኖ አብዛኞቻችሁ እንዳላላችሁት ነው 2014 ለኔ የተለየ መልኩ በጣም ጥሩ የሚለው አመት ነው። በጣም ብዙ ትምህርቶችን ያገኘሁበት አመት ነው። ከዛም በተጨማሪ ሰው በየአመቱ ሁልጊዜ ያቀዳል። በተለይ መስከረም አንድ ላይ ማቀድ በብዙ ሰዎች ዘንድ የተለመደ ነገር ነው። እኔ ካቀድኳቸው እቅዶች መሀል ምናልባትም ከ110% በላይ ሰክቻለሁ ብዬ ነው አስበው። በዚህ አመት በጣም ብዙ መልካም ነገሮችን ያገኘሁበት በጣም ብዙ ትምህርቶች የተማርኩበት አመት ነው። በግሌ እንደ ናሁ ቴሌቪዥን ደግሞ በዚህ አመት ላይ ነው ጆይን ያደረኩት የናሁ ቴሌቪዥን ቲምን። የናሁ ቴሌቪዥን ደስ የሚል ቡድን ያለበት ቦታ፣ ደስ የሚል ወርኪንግ ኢንቫይሮንመንት ያለበት ቦታ ነው በአጠቃላይ። እና ስራዎቻችንን በተሻለ መልኩ በጣም በአማረ መልኩ 2015 ላይ ለመስራት አሁንም የተንደረደርን ያለ ነው። 2015 ደርሰው ደግሞ ሁላችንም አሪፍ ፕሮግራማችንን ሰርተን ለተመልካቹ እንድናደርስ ሁልጊዜ እየጓጓን ነበረ። ዛሬ ደግሞ ያለ ነው 2015 የመጀመሪያው ቀን ላይ ነው። እንደዛ እንደመሆኑ መጠን ደግሞ ለሚመጣው አመት በጣም ቆንጆ ቆንጆ የሆኑ ፕሮግራሞችን ይዘን ወደ እነሱ ለመቅረብ እኛ በበኩላችን የቤት ስራችንን ጨርሰናል ብዬ አስባለሁ። በተረፈ ግን መልካም አዲስ አመት። ኢትዮጵያዊው ወገኔ
ጋሻ ክብሬ ደጋፍ ጉልበቴ እናቴን አረሳም አባቴ ጨብጨባ እንግዲህ በድጋሚ እንኳን አደረሳችሁ ብለናል። የተባረከ ይሁንልን አመቱ የሰላም የፍቅር የደስታ ይሁንልን አሜን። እሺ ቶች ሽሞችን የወይና አረጊቱ ነይልኝ በሞት
Sabah sabah,
ተመልካቾቻችን ልዩ የባል መሰናዶችን እየተመለከታችሁ ትገኛላችሁ። ጥቆይታ ያሰለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ሞቅ ደመቅ ብለን ሙዚቃ ሰምተን ተመለስን። በጣም አስተቻላችሁ ተላንቺ Ah
ጃፓኗን ወድቼ ትዝትለኛለች በፍቅሯ ተብዬ። ተመልካቾቻችን ልዩ የበዓል ፕሮግራማችን እየቀጠለ ወደ እናንተ እየደረሰ እንግዲህ ቆይታችንን ከእናንተ ጋር ያደረግን 2015ን እንደዚህ ባማረ ሁኔታ ቆይታ ያደረግን እንገኛለን።
እንግዲህ ተመልካቾቻችን የ2015 ዓመተ ምህረት የዘመን መለወጫ ልዩ የባል ፕሮግራም ከናው ቴሌቪዥን እንዲህ በአማርኛ ሁኔታ ወደ እናንተ እየደረሰ ይገኛል። እንግዲህ እንደወደዳችሁት እናንተም በቤታችሁ ከምግቡም ከሁሉም ነገር እየተቋደሳችሁ እኛም ደግሞ በአማርኛ ሁኔታ ፕሮግራሞቻችን ወደ እናንተ ያደረስን እንገኛለን። ኢትዮጵያ የመረሰብሎን አውድማው ጎተራው ይሁንልሽ ሞት
ነጣምሽ ውለታሽ አበጀሩ ከማጀትሽ ወተት ጋጉያሽ እንጀራ ከማርከ ወለላው ከጓሮ ሸንኮራ ምድር አለብኝ ልክፈትና ልኳ ስምሽ ከፍ ይበል ከሰላምሽ ጋራ ተመልካቾቻችን እንግዲህ ልዩ የበዓል ቆይታችን ደመቅ ሸብረቅ ብሎ እየቀጠለ ነው የሚገኘው። አሁን ደግሞ ወደ ኬክ ቆረሳ ነው የምናልፈው።
ዛሬ ምታውቁ አትመስሉኝም ግማሾቻችሁ፣ መስከረም አንድ የጽዮን ልደት ነው። እዚህ ትቆርሻለሽ ኬኩን ማለት ነው። አመሰግናለሁ። ስንቶቻችሁ ነው የምታውቁት? መስከረም ኬኩን ትቆርሽልናለሽ? እሺ። እንግዲህ እኔ መስከረም አንድ ነው የተወለድኩት፣ ግን ጳጉሜ ሁለት የተወለደች ደግሞ ሳይከበርልኝ እያለች ነው። ስለዚህ አብረን እንቁረሰው። በጣም አመሰግናለሁ። እንግዲህ አስባችሁ እንደዚህ ያማረ ኬክ ከአዲስ አመት ጋር አይደል? ከልደታችን ጋር ስላዘጋጃችሁ ከልብ አመሰግናለሁ። እንግዲህ እኔም እድሜና ጤና ይስጥልኝ ነው የሚባለው። አመሰግናለሁ። ኖቫ ኬኮች በዚህ አጋጣሚ ይህንን በጣም የሚጣፍጥ ኬክ አዘጋጅተውልናል። መስከረም አንድን በምናስታውስበት ጊዜ እንግዲህ የአንቺ ልደት መሆኑን እናውቃለን። ከዚህም ባሻገር ደግሞ ጳጉሜ ሁለት ደግሞ ሜሪዬ ይህንን ድምቅ ያለም ዝግጅት እንድናከብር። አጋጣሚ ግን ጳጉሜ ስድስት የተወለደ ሰው ምንድን ነው የሚያደርገው? ጥሩ ነው። እንደውም አራት አመቱ እየቀነሰ ማክበር ላይ አንድ አመት ጨምረ ባይዘዊ ለሴቶች በተለይ በጣም ጥሩ ድል ነበረ ጳጉሜ። ኤኒዌይስ እናመሰግናለን። እኔ በጣም ይጣፍጣል ከመልኩ ከመናስቶ በዚህ አጋጣሚ የዛሬውን ደግሞ ፕሮግራም እኛ ሁላችንም አሁን ስንሮጥ ስንመራ የራሳችንን ፕሮግራም ቆየን። የጨርቆስም ስኔ ሄድኩ፣ አንቺ ፈንደቃ፣ ብቻ በየራሳችን ሮጥናል። ይህን ደግሞ ፕሮግራም እንደዚህ ውብ አድርጋ ያዘጋጀችልን ሀና እና ቲጂ ናቸው። እንግዲህ አንድ ላይ ያዘጋጁልን። ሀንዬ እንዴት ነበረ? እስኪ ዝግጅቱ እንዴት ነበረ? ዝግጅቱ በጣም ደስ ይል ነበረ። ከቲጂ ጋር በመሆን ይህንን የቀረጻ ስፍራ ማግኘት ችለናል። ባርዋንን ከልብ እናመሰግናለን። እጅግ በጣም ደስ የሚል ስቴጃቸውን፣ ሰፊ ቤታቸውን ሙሉ ለሙሉ አዘግተው ማለት በሚችል መልኩ ከመጀመሪያው ቀን ጀምሮ ደፋ ቀና ሲሉ ነበር ከኛ ጋር እንዴት ዋበ ለማድረግ። ከዚህም ባሻገር ደግሞ 22 ታውን ስኩዌር ሞል ላይ የሚገኙት ደግሞ ቆንጆ ኢቨንትም ይህንን ያማረ በጣም የተዋበ ዲኮር እንዲሰሩልን ችሏል። ከዛ ባሻገር ደግሞ ኖቫ ኬክንም ከልብ እናመሰግናለን። ጊዜው አሁን ነው የሚል ለልደት ኬክ ሰርተውልናል፣ የናሁ ክሩን በማስመልከት ማለት ነው። ለጺና ለሜሪ እጅግ በጣም እናመሰግናለን። ፕሮግራሙ እንግዲህ ያለበሰንም እነሱም ደግሞ የልፋታቸውን ዋጋ በጣም ጨንቋችሁ ነበረ። በጣም ጭንቀት ውስጥ ነበሩ ይህን ፕሮግራም ይህን መሰለ ፕሮግራም ለማሳካት እና እንኳን ደስ ያላችሁ ለማለት ነው። እኔ በዚሁ እግረ መንገዴን ሳልናገር ማለፍ አልፈልግም እና በጣም ተጨንቀናን፣ ሁለታችንም በጣም ተጨንቀናን። ግን የሀኒ በጣም ይለይ ነበር። በየሰዓቱ ፕሮግራሙ ለመቀረጽ አካባቢ ሲደርስ በጣም ነበር የምደውልልኝ በየደቂቃው። በቃ ሳላይ ውላ አስቀምጬው በቃ ሀና ናት እላለሁ። በጣም ጨንቋት ነበር። ቲጂ እንደዚህ ሆነ፣ ቲጂ እንደዚህ ሆነ፣ በጣም ስትጨናነቅ ሙሉን ከአይዲያ አንጻር ሁለታችንም ተነጋግረን ያመጣነው አይዲያ ነው። ግን ብዙ እንትኑን የምትወስደው ሀኒ ናት። ከዲኮር አንጻር በጣም ለፍታለች እና በዚህ አጋጣሚ በጣም አመሰግንሻለሁ አብረሽኝ ስለምትሰሪ። በጣም በጣም እውነት በጣም ለፍታለች። አብሬያት ልሆን እንጂ ፕሮግራሙን ላዘጋጅ እንጂ
ብዙን ልፋት ይወሰርሽው አንቺ ነሽ። በአልን ደግሞ ከክሩ ጋር ከጓደኞቻችን ጋር እንደዚህ ደግሞ ድምቅ ባለ ሁኔታ ስላከበርን በድጋሚ ባሯንን ቆንጆ ኢቨንትስን ካሲዮፒያ ባንድን እንደዚህ ያሳመረን አማኑኤል ዲዛይንን እንዲሁም ደግሞ ኖቫ ኬክን ከልብ እናመሰግናለን። ሜካፓችንም ደግሞ ከአበባዮሹ ደግሞ ጀምሮ የሰሩን የተለያዩ የሜካፕ ባለሙያዎች አሉ። ቃል ሜካፕ ስኩልን፣ ጆቫኒን፣ ኤርሚያስን እንዲሁም ሚላት ስታይልን ከልብ እናመሰግናለን። በዓልን ደግሞ እንደዚህ ድምቅ ብለን ስላሳለፍን እኔም በጣም ደስተኛ። በዚህ አጋጣሚ ደግሞ የስራ ባልደረባችን እስክንድርንም እናመሰግናለን። ምክንያቱም ይህንን ያማረ የአገር ልብስ ተሯሩጦ አይደለ ብዙ ብዙ ነገር ሰርቷልና በአጠቃላይ ሁላችሁንም ላመሰግን እወዳለሁ። ምክንያቱም ሁሉም ሰው በራሱ በሄደበት መንገድ የራሱን ፕሮግራም በሰራበት ጨርቆስ በሄደበት እዚህ ጋር ደግሞ ፈንዲቃ የሄደ ሰው አለና ሁሉም ሰው የራሱን የሆነ ሀስል አይቶ የራሱን ፕሮግራም እንደዚህ ያማረ አድርጋችሁ አምጥታችኋልና እንደ ቲም አባል በጣም ሁላችሁንም አመሰግናለሁ። ሃኒንም እንደዚህ ያማረ ዲኮር፣ እንደዚህ ያማረ ቦታ፣ እንደዚህ ያማረ ፕሮግራም እንደዚህ እንድናዘጋጅ ጥረታችሁ አመሰግናለሁ። ቲጂንም እንደዛው ከፍላጎት ይነሳል አይደል? ሁሉም ነገር መጀመሪያ ፍላጎት፣ ከዛ ጥረት አይደል እያለ ነው የሚቀጥለውና መጀመሪያ ለፍላጎታችሁ፣ ከዛም ለጥረታችሁ፣ ከዛም ላሳካችሁት ፕሮግራም ከልብ አመሰግናለሁ። ሁላችሁም ደግሞ አይ እንመሰጋገን። ሁላችሁንም ደግሞ በዚህ አጋጣሚ ከምንም በላይ አንድ ፕሮግራም የማማሩ ውጤት ቲምወርክ ነው አይደል? እነሃን ያዘጋጁት ሁሉም እዚህ ጋር ደግሞ አምሮ ተውቦ ሰዓቱን ጠብቆ አበባዮች ቦታም ሄዶ ጨፍሮ ፀሐይ ሳይል ዝናብ ሳይል ሁሉም ሰው እዚህ ቦታ ተገኝቷል እና ሁላችሁንም ከልብ አመሰግናለሁ። ለአመት አመት ያድርሰን። ወዳችኋለሁ። የሚም ደግሞ ሀገር ሄደሽ በሚቀጥለው አመት ፕሮግራም ሰርተሽ እንደምትመጪ ተስፋ አደርጋለሁ። አመሰግናለሁ።
ሞቅ ደመቅ ብለን ፕሮግራም መስጊያ ላይ ነው የምንገኘው። እንግዲህ 2015 የሰላም የጤና የፍቅር የተመኘነውን የምናሳካበት አመት ያድርግልን። ቆንጆ ጊዜ ነበር ያሳለፍነው። እጅግ በጣም ደስ የሚል ቆይታ ነበር በባርዋን ያደረግነው። በፕሮግራማችን ላይ ደጋግመን እንደጠቀስነው ይህንን ያማረ የተዋበ ቀረጻ ስፍራ የፈቀደልንን ባርዋንን ከልብ እናመሰግናለን። ቆንጆ ኢቨንትንም ይህንን ዲኮር በአማረ ሁኔታ የሰራልንን ከልብ በድጋሚ እናመሰግናለን። ቆንጆ ኬክ የሰራልንን ኖቫ ኬክንም ከልብ እናመሰግናለን። የተለያዩ ሜካፕ አርቲስቶች እንደዚህ አምረን ተውበን እንድንደምቅ በ2015 የአዲስ ዓመት በዓል ላይ አድርገዋል። ለመጥቀስ ያክል ቃል ሜካፕ ስኩል፣ ጆቭኒ፣ ሜላት ስታይል ሜካፕ እንዲሁም ኤርሚ ሜካፕን ከልብ እናመሰግናለን እያለን 2015 አዲሱ ዓመት እንግዲህ የሰላም የጤና የፍቅር የአንድነት በተለይም ደግሞ ሀገራችን ካለችበት ችግር ካለንበት ነባራዊ ሁኔታ ተላቀን ጥሩን መልካሙን የምናገኝበት በግልም ደግሞ ያሰብናቸው እቅዳችን ውጥናችንም የሚሰምሩበት እንዲሆን እንመኛለን። አሜን። ካሜን ይቀራል ይባላል። አሁን እንግዲህ እንደተከታተላችሁ ተመልካቾቻችን ፕሮግራማችን በጣም ባማረ ደስ በሚል መልኩ ለእናንተ እየደረሰ ነበር። እናንተ እይታችሁ ዶሯችሁን እየበላችሁ ቡናችሁ ተፈልቶ እየጠጣችሁና ደግሞ ከዚህ ከስቱዲዮ ቡናችን ተፈልቶ ኬካችን እየበላን ዳቧችንን ቆርሰን እየበላን እየጨፈርን እየተዝናናን በዓልን እያሳለፍን ነበር። አመቱ እሷ እንዳለችው የሰላም የጤና የፍቅር እንዲሆንላችሁ እንመኛለን። በስተመጨረሻም ከባንዶቹ ጋር ሆነን አንድ ላይ እየጨፈርን የምንዘጋ ይሆናል ፕሮግራማችንን። ግን ለመጨረሻ ጊዜ እኩል መልካም በዓል እንበላቸው አይመስላችሁ? ለሁላችሁ መልካም አዲስ ዓመት።
የአገር ፍቅር ነው የነፍሶች ዋጋ ከኢየሩሳሌም ደግሞ ከመጋ እኛን አክብሮ ከሩቅ ቢመጣ ኢትዮጵያን ብሎ በእኛ ሲመካ ተቀብለናል የመስገን አፍሪካ ተቀብለናል የመስገን አፍሪካ እንዲሁ እንዳለን እንዳይለየን ሰላም ዘመን ያደርግልን የፍቅር ዘመን ያደርግልን እንዳይለየን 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 እንዲሁ እንዳለን ቸር ያድርሰን እንዲሁ እንዳለን እንዳይለየን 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 የሰላም ዘመን ያደርግልን የፍቅር ዘመን ያደርግልን እንዳይለየን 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 እንዳይለየን